ስሜ ዳዊት ዳንኤል ይባላል ከቡታጅራ መጥቻለሁ የሆነልኝ የሚመስከረው ነገር ልጄ 3 አመት ያህል መንቀሳቀስ የሚባል ነገር አያቅም ከመተኛት ወደ መቀመጥ ተቀየረ ከተቀመጠበት ቦታ እናንቀሳቀሳለን እንቀይራለን አንድ ነገር ስጥ ብሎ በልቡ ሲያስብ የምንሰጣው ነገሮች ሌላ ሲሆኑ ይንፈራፈራል እና ነገሮች ሁሉ ግራ ሲገቡ ወደ ብዙ ማክም ቤት አልተንከራተትኩም በዛ ሁሉ ዋይታ ውስጥ ሆኜ አምላኬ ይረዳኛል ብዬ አመንኩና ወደዚች ስፍራ አምና መስከረም 6 ወደዚች ስፍራ መጣ በዛን ሰዓት የእግዚአብሔር ሰው ነብይ ደረሰው ላቆ በጨው ላይ ጨውዚ ተበጥብጦ በጨው ላይ እየተጸለየ ያለ እኔ ስራመት አለብሳለሁ ብዬ ልብስ ገዝቼው አስቀምጨው ነበር ያን ልብስ ማንንም ሳያቅ ይዤው በኩይስ ውስጥ አርጌ አጥፌ ትንሽ የቦዲ ነገር ነበረች ይጀመጣው ይዚ ብዙ ህዝብ ተሰብስቦ ነበር የእግዚአብሔር ሰው እዚ ሆኖ ያንን ወሃ በጆክ አንስቶ እየረጨ ያለ እየዘለልኩ ያንን ቦዲ በውሃው ትክክለኛ በትዩ ያሳየው ያፈስኩ እየወሰርኩ ከረሰረሰ በኋላ መልሼ ወሰርኩና ወደ ቦታው መልሼ አመንኩት እዚሁኝ አመንኩ በቃ ልጄ መንቀሳቀስ ይችላል መናገር ይችላል ይስራ ይሰራል መርገም ከቤታችሁ ወጥቷል ያለ ከእንግዲህ በኋላ መርገም አይሆንም ያለ መራራ ነገር በቤታችሁ አይሆንም ያለ ቃል ሲያወጣ አሜን ይያልኩ ይዘለልኩ ይቀጥ የተቀበልኩ ያን ነገር ወሰርኩና ማታ ገባው ለባለቤት ይህንን ነገር ይችን ልብስ እስከ 3 ቀን ድረስ ከከላዩ እንዳታወልቂ ቢቆሽሽ እንኳን ይቀመጥ አልኩና ድንገት ወደ ክፍለ ሀገር በነጋታው ሄርኩት በሶስተኛው ቀን ገና ከዛ ከመመለሰ በሶስተኛው ቀን ደወሉኛ ስሙ ታምር ነበር ታምር መራመድ ማውራት ጀምረዋል አሉ ያንሳል ለኢየሱስ ያንሳል ለኢየሱስ ያንሳል ይያንሳል ሃሌሉያ ክብር ለጌታ ይሁን ሃሌሉያ ኢየሱስ ክርስቶስ ጌታ ነው የሆነለት ሰው ነው እንደዚህ ምንከባለለው እግዚአብሔር አምላክ ስሙ የተባረከ ይሁን ሃሌሉያ የሚደንቅ ነው እንደዚህ አይነት ጻናቶች ብዙ ጊዜ ኦቲስት ነው የሚባሉት መራመድ አይችሉ ወር ደግሞ መናገር አይችሉ ሐሳባቸው መግለጽ አይችሉ ባለም ላይ እነኚህን ትሪት ማረግ እንጂ ወይ ትሪት ማረግ ወይ እንደዛው እንዳሉ ማሳደግ እንጂ መቀየር አይቻለም የናዝሬቱ ኢየሱስ ግን ቀየራ አሜን አሜን መራመድ ቻለ መናገር ቻለ እግዚአብሔር አምላክ ክብሩን ይሰድ ለጌታ ከፍ ያለ ለልታና ጭብጨባ አሁንም ጨምራችሁ ጨማምራችሁ አስገቡ ውጭም ያላችሁ ውስጥም ያላችሁ አጨብጭቡ እስቲ እጆቻችሁን አንሱና ዛሬ በሉስቲ ለኔ ተአምራት ይሆናል ዛሬ በሉ ለኔ ተአምራት ይሆናል አሜን ሆኗል ለጌታ ከፍ ያለ ክብር ይሁን እግዚአብሔር ይባርክ ወንድሜ ሃሌሉያ ኢየሱስ በማንኛም ነገር የኢየሱስ ክርስቶስ ራ በእምነትና በእምነት ብቻ ይሰራል እግዚአብሔር ዘመናችሁን ይባርክ የእግዚአብሔር ሰው ከፍ በል አሜን ተባረክ መቼዘነ የጋሁ የትላንቱ ነገር ከሞት ምትረፈ አያልቅም ብነገ ባደባባዩ ሊቁ
ያረከው ላውራ የትደርስ ነበር ባሎን ካንተ ጋራ እልልታ ለጌታ አስጡ ለኢየሱስ ክርስቶስ ክብር አጨብጭቡ እነት ነው እግዚአብሔር አምላክ ዘመንን ይባርክ በሉት አሜን ተባርካሉ እንደምይ እግዚአብሔር ዘመንን ይባርክ ዋው የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።